بسم آب وولد ومنفس قدوس أهدو أملاك آمين. بكريستوس واندموشي هتوشي وناشيو دمن كرماشيو دمن سنبتاشيو بشرنتو يتبقن يدمي دهالا درغن إنهو يزاريون كاني ستن يا باتو شاشين نبيات املاك يا هاري املاك يزار كاني سمايتا املاك ينيا فتاري ينيا جيتال ولكزابير وندموشي بسلام باتينات ابكو نهول زاريو كان سلاد الرسن ولكزابير سمو كاسناف اسكاسناف يكبرى يتمسجنيهم يكفتا عندما نكرم أشيو، عندما نسنبت أشيو، زاهر أملاك دعمني سمو يتمسك جنايهون، أو زاهر ملكامنا، عندما أشيك زاهر ملكامنا، نهوا زارين كان يشينغات ستونال، ين كان يفلقو يشينغات ما يتأسبو، يالتساق الله شو بزوجو تشالو، عند زاهر كتلكو فكرو يتنسى عندما أشي. أني نال النانت الدلستن أو هي النجات بسلام يعلفه ولا لي تعلفه إنه هو لذي للنجات يادر رسن يا باتو تشتشن أملاك زابير سمو كاسنافس كاسنافي كبرة يتمسك جنهم آمين زابير بيردان زاري يمن ماربت يتمرتاشن رئيس غابي تشانا يجزابير حساب بميلي هونال بزي ساعت يني سألوت يني فلاغوت إنان تم دمي هون عمنالو عباتو چاچن عملاك زيابهر بمكاك کلاچن هونو مدراوي عالهون سماياوي حسابون يساوي عالهون واندموچه يسو اك زيابهر حسابي هونون اندستمرن يسو قدوس فاقاد يهون اللن انگدي بالفو کنیگار ينبراشو عندما تستاوسوت سنمار ويم لنمار يجمرنو تمرت بغابشا زوريانو بتدار زوريانو سلزي رئيساتشين غابشانا اغزيابهر حساب بليلا نغاقر اغزيابهر لغابشا يالو حساب من دنو يميلي هنا كسواس قدمن وندموشي لسبات تكتاتاي سامنتات سلبي تسب سنمار قوين بتلي منالن ده بيت سب سن نور يفكر هيوت لي نوراني قبال مكنياتهم بكملكام بيت سب ملكام تداريوت قال ملكام فريوتشوت قالو ده بيت كريستيان لجزابير يميت أكمو لهاجر لهزب يميت أكمو مريوتش كبيت سب وستيوت قالو سلزي كبيت سب كملكام بيت سب بفكر است كهونا بيت سب است أو ملكام تداري موت قال كملكام تدار است اندقنا ملكام بيت سب يوت قال بلن سلا بيت سب أو بيت سب عشن المودة دال لبن بلن واندمو چه لسبات تكتاتاي سامنتات أو بيت سبون يم ماود ايمانو تون كاكادر يكفانو بلن تامار سلزي نالبات تمرتو عملت عشو كسرو لينكال بيت ستيفانوس بميلو غبطاچو بتايوت يتقماچوحال سلازي اسقدمن سلا بيت سب تمار قطلنا هون انغدي ود واناو تمرت ود تدار تمرت غبان بالفو سامنت ني جمرنا يزي ني غابيچا ويم يتدار تمرت
بزاوس باللفو سامنت غابي تشا وين تدار من دن نو بلن جمر بنقراش اللي باللفو اندال نو ايه تمرت كباد نو لما استمر كباد نو لما مارم كباد نو لما استمر كباد ميهو نو ميستون مغلس اي چالم يتدبك انو لما لتادل قن ميسترو يغابي تشان ميستر بسو قوانقوا بسو اندبت لما سردات اي چالم لما سالي سو الناتنا باتوني توال كميستو غاري تبابرال ولتوم عند سيغا عند سيغا يهون اللو تبلو سيبال ريلي برغت عند سيغا يهون اللو اهون ينن عند سيغا نو سلو عند سو لما رداتي كبدوان سلزي تمرتو منال تمرتو لما سرداتي كبدال لما ردات لما مارم دقمو يكبدال لان السو دقمو لما مار دمو منو لاينو مي كبدو بلن بنن يمي سماو سوني ما سلت داراك علم علمو اللو يا قباونو يمن بزو تمرتي اسفل لقوال تفتو تاستمرنا لش بمين سو امرون اي كفتم يلقونم سو يكزيابي هر حساب سلت دار من مهو من دنو تبلو السن من مار وغنوش امرون اي كفتم يكزيابي هر دقمو لباتشنن بكفتن اللت متأنو مي قباله سفار قل لباتشنن ككفتن ونموش يكزيابي هر بزانو متاني قبال لباتشنن اطببن كالن دمو يزاشنو يهلي قبال سوي زرانو مياشنو يفلقو انو سوو مياغنو سلزي تمرتو كبادنو بلنا نسال قتلننا بلفو سامنت منال اچم اند بيت سبسن نور فكر وساني نو علماتشن زاري لمتاو وطنقت بعلماتشن لاي لمنايو هكت بتبت مجدادل متفافات زرفيا هوملسنس وين بيت البام هون غانغ وزترف يمسلوت يتدار تقوام مودك نو ين ازي لا يتندن درس يا درغن سلازي سلازي سلاغابيتشا سلتدار غزي وسدو ممار وساني نو بلن بالفو سامنت وغنوتشي جمر بتلي بالفو سامنت سنمار عندي انسانو نغر عند ولت مسرتاوي نغروتشن ايتانال አንደኛው ለመሆኑ በአጠቃላይ ጋብቻ ወይም ትዳር ስንል ምን ማለታችን ነው ብለን አነሳን ወይም በሌላ አነጋገር በእንግሊዝኛው let us define what marriage is define እናድርገው ምንድነው አሁን ትዳር ሲባል ጋብቻ ሲባል ምንድነው define እናድርገው let us understand it እንረዳው ብለን አነሳን ግራቱም አንዳንዴ ምናቀው መስለናል ጻፉ ብንባለው አንድ ፓራግራፍ ሰው አይሰማም تدار من دين نصاف استي بلن بنر سواي صفهم لما مارجن قدم اندال خواتشو امروحشن يتزقان نامن آلن قابيشا لسو لجوش اقزيابهير يسر راو يتكدس سراعات نو اس قدمو اقزيابهير آب قابيشا نفتر بالن ناميست وند الناسي تادرقو بقابيشا هيوت اندينورو اقزيابي هيراب اسقدمو عدامنا هيوانين بقابيشا هيوت اندينورو فقادون اقزيابي هيتدار الفتارة بوالام سقايا لبسو اقزيابي هيرولت وده مدير متو وده موشي بسقا ماريام سيمالالس يمجمري اسراو يادر رقو قابيشا المبارك سلزي بكانا زقليلا بسرق بيت تغينتو تدارن باركة سلزي يسوس كرستوس تدارن الرقاقة تدار بوندنا بسيتون لك اقزيابي هير اب اسكدمو قابي تشاويم تدار باندوندنا باند سيت مكاكلنو بلو عندوندنا عند سيتن اندفترو يسوس كرستوس بكانازة قليلا بسرق بيت تغينتو تدارن باركو باند وندنا باند سيت مكاكل يميدرق بيتشانو يميفصم بيتشانو بلنال ايه بيتشان اللم ديفنيشنو سولا يمنال غابيتشا وغنوشي يزندنا الالكيدال نوال
بقال كيدان يمي فتر زمدنا نو زمدنا at the end وين ما ترشى لاي بالنا مستو عند سجاي هون علو إيجن بمولد بيولوجيكالي كبيت سب ندم نولد وين تزمدنا سايون أو يسجاز ما دوتشون علو جن يك آل كيدان نو بق آل كيدان نو لك إخزابيهر بق آل كيدان على من عند فتر لك إخزابيهر بق آل كيدان إنيان يسولي جوتش إن دادر رجع بالنا مست بق إخزابيهر فيت بتدار سي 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 كورانيو ولتو كولت النت عند سجاي هون علو سلزي إيه يزمدنا آل كيدان نو بلن ባለፈው ሳምንት ወንድሞቼ ተማር ብዙ ጊዜ አለን ብዙ ሰዎች ስለ ጋብቻ ስለ ትዳር ሲነሳ በተለይ በዚህ ዘመን ወገኖቼ ጋብቻን ወይም የትዳርን ትርጉም ሰዎች ሲያዛቡን መለከታለን በተለይ በዚህ በመንኖርበት በሰሜን አሜሪካ ከመዛባት የጋብቻ ትርጉሙ እግዚአብሔር ያለው በወንድና በሴት መካከለ የተባለው እየቀረ ليلا يغابي چا ترغوما اللو يتبالي اسك فردي بيت درس درسوار The Supreme Court درس ايه بچا دلم لجو چا چنن غابي چا بوندنا بسيت بچا دلم بوندنا بوند مكاكل لفظ امي چلال بوندنا بسيت مكاكل لفظ امي چلال سو كفل لغوار ايالو تمرت بيت ياستمارو اچون ايه انفاكتنا ايه مونتن لجو چن كاريكولم قرصو ياستمارو بتفلقوا نانتا سنمت تاتشو ترانس جندر مارك تشيل اللاتشو صوتان مكاير تشيل اللاتشو يالو ياستمارون غابي چام ترغو بوند نابسيت يميلو اكزيابي هرسايوان غابي چا يتغاباو غابي چام هوني چلال وند ناسيتن بيهون وند ناوندم سيتن ناسيتن بيهون بلو اسكا سوپريم كورت درسانال نگرگن اكزيابي هرگن يالو በተለይ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 19 ከቁጥር 4 እስከ 6 ላይ አው ምንድነው ያለው ጋብቻ በወንድና በሴት መካከል ብቻ የሚደረግ ነው አለ በቃ ይሄ ነው ጋብቻ ምን አለ መድኃኒዓለም ክርስቶስ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለቀ መጀመሪያም እግዚአብሔር ሐሳብ ነው እግዚአብሔር ሲፈጥረን ወይም ጋብቻን ሲመሰርት ወንድና ሴት አድርጎ ነው ይሄው ማቴዎስ 19 እሱ ነው ያነበኩ ያለሁት ፈጣሪ በመጀመሪያ ወንድና ሴት አደረጋቸው ስለዚህ ሰው አባትና እናቱን ይተዋል ከሚስቱ ጋር ይተባበራል ሁለቱም አንድ ሥጋ ይሆናሉ ስለዚህ አንድ ሥጋ ናቸው እንጂ ከተጋቡ በኋላ ሁለት የሚባል ነገር የለም ሁለት አይደሉም እንግዲህ እግዚአብሔር ያጣመረውን ደግሞ ሰው አይለየው በየምክንያት እየፈጠረ አይለየው አይለያይ ብሎ መድኃኒዓለም በተለይ እግዚአብሔር ትዳርን አስቀድሞ ወንድና ሴት አድርጎ በወንድና በሴት መካከለ የሚፈጸም መሆኑን በኋላ መድኃኒዓለም ክርስቶስ ራሱ በስጋ ማርያም በተገለጠ ጊዜ ወገኖቼ አው በተገለጠ ጊዜ ይሄንኑ እንዳረጋገጠ ባለፈው ሳምንት ተማር አያችሁ ዛሬ በስጋ ማርያም በተገለጠ ጊዜ ዛሬ ቀጥለን የምንማረው የዛሬው ትምህርታችን ትኩረት የምናደርገው መጀመሪያ አንደኛ የትምህርቱን ዓላማ ግልጽ ማድረግ አስፈላጊ ነው የዚህ ትምህርት ዓላማ የጋብቻ ትምህርት ለምንድነው ምንማረው ብለን ብንል ለምንድነው ምንማረው ብለን ብንል ወንድሞቼ ምክንያቱ አንደኛ በተለይ የዛሬ የትምህርቱ ዓላማ ጋብቻ የእግዚአብሔር ሐሳብ መሆኑን ለማሳሰብ ነው አንደኛ ጋብቻ የሰው ሐሳብ አይደለም ጋብቻ የማን ሐሳብ ነው ጋብቻ የእግዚአብሔር ሐሳብ ነው ወንድሞቼ አላማው ሱለማሳሰሩ ሁለተኛው ከዚህ ጋራ ብንደርስበት በተለይ ጋብቻ ወይም ትዳር በትዳር ህይወት ውስጥ ያለን ሰዎች የሌለንም እንማርበታለን ያለን ሰዎች ጋብቻችንን ከእግዚአብሔር በእግዚአብሔር ቃል ፈትሽን ትክክለኛ መንገድ ላይ ነው ወይስ አይደለም ከሆነ ሰዩ
ناتنكروال كالولا دغمو ود منغدو اندي ملس لما استكاكل اندي نيشل لما ساسبن والا لا انغدي ود فيت يمنمطابت لمثالي يالا غبو سوتش من ما درغ اللباچو من ماوق اللباچو كغابيتشا بفيت كغابيتشا بوالا ايننم ود فيت انمارال اه ين بيتشا ادلم وندموچي تداراچو فتنا وسط يودقباچو وندوچ سيتوچ እህቶቻችን ወንድሞቻችን አው ምን ማድረግ አለባቸው ብለን ወደፊት እሱን እናያለን እናልባት እምቻም አይደለም ደሞ እናየው ሌላ እናየው በታሪክ አጋጣሚ በሆነ ምክንያት ትዳራቸው የፈረሰባቸው አው ትዳራቸው የተሰበረባቸው እህት ወንድሞች ለነሱም ቢሆን እግዚአብሔር ለነሱ ያለውን ሐሳብ እንማራለን ዛሬ ግን ትኩረት ምናደርገው በተለይ ጋብቻ የእግዚአብሔር ሐሳብ ነው በሚለው ላይ ይሆናል ያቺ በተለይ ትዳራችሁ ችግር ውስጥ የገባው እንደሞች እግዚአብሔር ዛሬ ለእናንተ መልካም አለ ትዳራችሁ የፈረሰ ሰዎች ባይፈርስ መልካም መጠገን ቢችል ብትጠግኑት መልካም ባጋጣሚ ግን ከፈረሰ ወንድሞቼ እግዚአብሔር ዛሬ ንጋት እናንተንም እግዚአብሔር ይወዳችኋል እርግጠኛነት ነው መናገር እናንተንም እግዚአብሔር ይወዳችኋል እንዳላችሁ ኑልኝ ነው የሚለው አው ስለዚህ እግዚአብሔር ለእናንተ ያለውን መልካምና በጎ ሐሳብ ጭምር ምን ማርበት ትምርት ነው የትምርት ወደፊት ዛሬ ወደሱ አመጣ ያቺው ስለዚህ ባለፈው ትምርት ታዲያ አስቀድመን ጋብቻ ምንድነው ብለን አየን ቀጠልንና ሰባቱ የጋብቻ ሚስጥሮች ወይም ደግሞ የሰው ልጆች ሊያውቋቸው የሚገቡ ሰባት መሰረታዊ ሐሳቦች አሉ አለን ሁለቱን ባለፈው ሳምንት ተነጋገርን ለምሳሌ ባለፈው የተነጋገርነው አንደኛ ጋብቻ የእግዚአብሔር ሐሳብ ነው ባጭ ጋብቻ የሰው የፈጠራ ውጤት አይደለም ሰው የፈጠራው አይደለም ስለዚህ ጋብቻ የእግዚአብሔር ሐሳብ ነው አዎ እግዚአብሔር ለራሱ ዓላማ የሰራው ነው ስለዚህ የሰው ሐሳብ ስላልሆነ የሰው ፈጠራ ስላልሆነ ሰው እንደፈለገው ሊያደርገው ጋብቻን አይችልም ሲፈልግ የሚገባበት ሳይፈልግ የሚወጣበት አይደለም ጋብቻ ዳቱን ባለቤት አለ ወንድሞቼ የጋብቻ ጉዳይ የባልና የሚስት ወይም የተጋቢዎች ሰዎች ጉዳይ ብቻ አይደለም ከነሱ በላይ ባለቤት አለ እግዚአብሔር የተባለ ስለዚህ ሰዎች በጣም መረዳት አለባቸው ስለዚህ ምን አለ ጋብቻ የእግዚአብሔር ሐሳብ እንደሆነ ተማርን እሱም ብቻም አይደለም አለፈው ሌላው ያነሳነው እግዚአብሔር ሐሳብ እግዚአብሔር ሰው ብቻውን ይሆን ዘንድ እግዚአብሔር ሐሳብ አይደለም ያ ሁለተኛው ምስጢር ሰው ቤተሰብ ይሆን ዘንድ ሰው በጋብቻ ይኖር ዘንድ የእግዚአብሔር ሐሳብ ነው በርግጥ ነጥብ 1% የማይሞሉ ለልዩ እግዚአብሔር ጥሪ ለምንኩስና ለብቱና ለጵጵስና ወዘተረፈ የሚጠሩ ሰዎች አሉ ያ ዲፈረንት ስቶሪ 99.9% ሰዎች ግን የተጠራ ነው ወንድሞቼ በብቸኝነት እንድንኖር አይደል የተጠራ ነው እግዚአብሔር በትዳር እንድንኖር ነው ይሄ እግዚአብሔር ሐሳብ ነው ሰው ብቻውን ሊኖር ዘንድ የእግዚአብሔር ሐሳብ አይደለም ብለን ባለፈው ሳምንት ተማርን ዛሬ ወደ ሶስተኛው ምስጢር እንሄዳለን ግን ከሱ አስቀድሜ አንድ ነገር ነግራቸዋለሁ የሚስጥሮቹ ሁሉ ምስጢር የሆነው በተለይ ደግሞ ለትዳር ስኬት ለጋብቻ ስኬት ቁጥር አንድ የሆነው ነገር ነግራችሁ ወደ ዝርዝሩ እሄዳለሁ ብዙዎቻችን ትዳራችን የተሳካ እንዲሆን እንፈልጋለን ወንድሞቼ ትዳራችን የተሳካ እንዲሆን እንፈልጋለን ጋብቻችን የተሳካ ያማረ እንዲሆን እንፈልጋለን ችግሩ ያለው አንደኛ እንዴት ይሆናል የሚለውን አናቀውም ሁለተኛ ጥረትም አናደርግ ለመማርም ጥረት አናደርግ ለማወቅም ጥረት አናደርግ ትምርቱን ከባድ የሚያደርገው ይሄ ነው ለምን ሰዎች እናቀዋለን ብለው ይላሉ ግን እንደዛ አይደለም ለዚህ ነው ዛሬ ባለማችን ላይ ከመቶ ጋብቻ 70 ወይም ከ10 ጋብቻ 7 የሚፈርስበት መሰረታዊ ምክንያት ይሄ ነው ስለዚህ የጋብቻ ስኬት ወይም የተሳካ ጋብቻ እንዲኖረን ምስጢሩ ምንድነው ብላችሁ ብትጠይቁኝ ምስጢሩ አንድና አንድ ነው እሱም እግዚአብሔር ነው ምስጢሩ በጋብቻችን ውስጥ በትዳራችን ውስጥ እግዚአብሔርን ማንገስ
እግዚአብሔርን ስናነክሰው በህይወታችን እግዚአብሔርን በቤታችን ስናነክሰው ወንድሞቼ የተባረከ ጋብቻ የተሳካ ትዳር ይኖረናል ምስጢሩ ይሄ ነው ሌላ ምስጢር የለው ወንድሜ ተሰማኛለህ እህቴ ተሰማኛለሽ ምንም ነገር ይዛችሁ ባትሄዱ የተሳካ ጋብቻ እንዲኖረን ከፈለግን ምስጢሩ ሌላ አይደለም ምክንያት አትደርድር ምስጢሩ እግዚአብሔር ነው ለዚህ ነው ያንን እግዚአብሔርን መፈለግ ያለብን ያንን እግዚአብሔርን በቤታችን በልባችን ማንገስ ያለብን ያንን እግዚአብሔር ቤታችንን እንዲቆጣጠረው ቤታችንን እንዲመራው ማድረግ ያለብን እሱ ነው ምስጢሩ እሱ ነው ወንድሞች ለምን ብላችሁ ብትኑ አንደኛ እግዚአብሔር በትዳራችን ካለ እግዚአብሔር በቤታችን ካለ አንደኛ ቤቱን ይባርከዋል ትዳሩን ይባርከዋል አን ይባርከዋል ምንም ዳውት የለውም ሁለተኛ ተጋቢዎች ደግሞ በእግዚአብሔር ጥላ ስር የሚኖሩ ከሆነ እግዚአብሔር ለትዳር ያለውን ሐሳብ ይረዳሉ ስለዚህ እንደ እግዚአብሔር ሐሳብ ይኖራሉ አርጉ ያላቸውን ያደርጋሉ አታድርጉ ያላቸውን አያደርጉም ጉዟቸው ሁሉ በእግዚአብሔር መስመር ይሆናል ማለት ነው በዚህ የተነሳ የተሳካ ትዳር ይገጥማቸዋል ማለት ነው ስለዚህ ምንም ነገር በዛችሁ ባትሄዱ ለተሳካ ትዳር ምስጢሩ ምንድነው ብላችሁ ለምትጠይቁ ወንድሞቼ እህቶቼ እግዚአብሔር ነው እግዚአብሔርን በህይወታችን ማምጣት ለዚህ ነው ከትዳር በፊት በትዳር ውስጥ በእነዚህ ሁሉ እግዚአብሔር በህይወታችን አንደኛ መሆን አለበት ምንም ጥያቄ የለውም ይሄ እግዚአብሔር ወንድሞቼ ከትዳራችን በላይ ነው ስለዚህ ነው እግዚአብሔርን መጀመሪያ ማግኘት ይቀድማል አደለው ሰው ግዴለም አላገኘነው ምሽ ያላወቅንም መጀመሪያ አሁንም ቢሆን እግዚአብሔር ሆይ ፈልጋለሁ አባቴ ፈልጋለሁ ጌታዬ ፈልጋለሁ አንተና አንተን ብቻ ላግኝ በቃ አንተ ከመጣህ ይበቃኛል ኦ እግዚአብሔር የቅዱሳን አምላክ በህይወቴ አንተ ንገስ እግዚአብሔር በቤቴ አንተ ንገስ ይሄ የለት ለጸሎታችን ሊሆን ይገባል የዛን ጊዜ ወንድሞቼ የተባረከ ትዳር የተባረከ ጋብቻ የተባረከ ቤት አዎ በደስታ የተሞላ ቤት ይኖረናል ምስጢሩ ይሄ ነው እንግዲህ ወደ ዝርዝሩ ስንሄድ ሰባቱን ሰው ሊያቃቸው የሚገቡ ነገሮች ወይም ነው ሰባቱ የሰው ልጆች ሊያቃቸው የሚገቡ ጭብጦች ወይም ምስጢሮች ምንድናቸው ብለን ባለፈው ያነሳናቸው ሰባቱ አንደኛ አለን ጋብቻ የእግዚአብሔር ሐሳብ ነው አለ እዛ ውስጥ አልገባም ሁለተኛ ብለን ባለፈው ጋብቻ እግዚአብሔር የሰው ልጆች ብቻቸውን እንዳይሆኑ የፈጠረው ሰው ስለዚህ ብቻውን መሆን መልካም አይደለም በቃ ጥሩ አይደለም ይሄ ነው ሁለተኛው ሶስተኛ ዛሬ ምን ማረው ጋብቻ ቃል ኪዳን ነው እቺን ያዙልኝ ጋብቻ ቃል ኪዳን ነው marriage is a covenant ጋብቻ ኮንትራት አይደለም it is not a contract ጋብቻ ቃል ኪዳን ነው ልክ እግዚአብሔር ከሰዎች ጋር ቃል ኪዳን እንደገባ እንደሚገባ አዲስ ኪዳን አለ ብሉ ኪዳን አለ ቃል ኪዳን ኪዳን ነው ስለዚህ ጋብቻ ሶስተኛው ምንድነው ሰው ማወቅ ያለበት ጋብቻ ምንድነው ቃል ኪዳን ነው ጋብቻ በአንድ ወንድና በአንድ ሴት መካከል የሚደረግ የህይወት ቃል ኪዳን በአንድ ወንድና በአንድ ሴት መካከል የሚደረግ የህይወት መሐላ ነው የህይወት ቃል ኪዳን ነው እስከ ሞት ድረስ የሚቆይ this is a fact እግዚአብሔር ሐሳብ ይሄ ነው ወንድሜ አዎ ለመስማት ሊከብድም ይሄ ነው እስከ ሞት ድረስ ስለዚህ ጋብቻ ምንድነው ሶስተኛው አለን ጋብቻ ቃል ኪዳን ነው ጋብቻ በአንድ ወንድና በአንድ ሴት መካከል የሚደረግ የህይወት ቃል ኪዳን ነው አዎ ጋብቻ በእግዚአብሔር ፊት የሚጸና መሐላ ነው ምለን ነው ረስተነው አሁንኛ በእግዚአብሔር ፊት ቆመን ምለናል እግዚአብሔር ሆይ እስከ ህይወቴ ፍጻሜ ድረስ ከሚስቴ ጋር እኖራለሁ እግዚአብሔር ሆይ እስከ ህይወቴ ፍጻሜ ድረስ ከባሌ ጋር እኖራለሁ ብለን የገባነው ቃል ኪዳን እስከ ህይወት ፍጻሜ ዳረኛ ረስተነዋል ምክንያቱም የዛን ቀን እኛ ደንዝዘን ነበር ደክሞን ነበር በሰርግ ጉዳይ በመኪና በቬሎ በአዳራሽ ኪራይ
تتقرّم تتقرّم بميلو سو بزار أكا بزي تنقلاتا چين نورو لكو وانا ساعت لاي سندر سينا فزانا إلن موتنا ألسمان ومين سلسجو عند موچي غابي چا يهيوت قال كيدان نو اسكهيوت فسامي درس يميكوي قال كيدان غابي چا قدم اندالكوت كونترات هاي دلم كونترات اني تايم لقدد نوليفاي لدرق يچلا غابي چا قنا دلم it's a covenant يميسانان يسوس كريستوس وندم وچه بقال كيداني نال لجوچو ادرغد يزلالم من مالتنو يا اغزابير لج يا باهري لج كو يسوس كريستوس بتشال يا باهري لج انيا جن انديت يا اغزابير لجوچو هنن بلن بنل بقال كيدانو يا من قال كيدان علاسو بذا بيوحنس انجيل مراف 2 لاي من عليه ودي وغنوچو متى يا غزا وغنوچو ان تقبلوتم لامنوت لتقبلوت يا اغزابير لجوچ يونو زند سلطانن ستاچو علق ينو قال كده لتقبلوا لامنوا زارم يونا تلانت يا لامنوا سويه زاري اني كو يسوع كريستوس نامنالو اني كو باب بولد بمنفس قدوس باندو اغزابير باند املاك امنالو قال اسو مي اغزابير لجيونال تطمقو اغزابير لجيونال بقى علق قال كده قالو نجر اندزي على اسك مدر اسك اسك عالم فصامي درس يفلق سو كله اغزابير لجي مهون مبطال ايه قال كده اندزاو غابيتشا ودموچي اسك مچرشاو اسك موت درس يميقوي قال كده باهون ما نوروكو فريساوانكو متوكو جيتان طيبوت جيتاو يالت ميستوچاچينن بهونهو بالونو نيچ قال تاسقنيالچ ميستوچاچين مفتاحت انشلاله نو يادلم اندوم يالت ميستوچاچينن بهونهو بالونو مكنيات مفتاحت انشلاله نو يالت اتتشلو مالاچ يكرتا اتتشلو مالاچ ده موسيكو سامانيون قدو يستاتس يفيچون سيرتيفيكيت يستات نا يشنيات يلال ده موسيكو اندي بلوال شلو ادلم كمجمريا اندزي ادلم موسي اندزي علاچو كلباچو طمامانت يتنسا كلباچو كفات يتنسا يكفى نغر بيت وسط اندايمطا بلواله اغزابير حساب سو ايدلم مالت عندان غيزي گرماچوال بالنا مست يكفى كونه طلاچو بتام يكفانا ليتارق ما يوچيل كونه عندانو مگدادل درجه سلمي درس بزي مكنيات نو اياشو سلازي اغزابير ليجوچو سلوو بالن مست ليلا ادل ሊያመቻችላቸው እግድ ከሆነ ነው ብሎ ነው ሙሴ ፈቀደላቸው እንጂ እግዚአብሔር ሐሳቡ ያደለም ሰው በትዳር እስከ መጨረሻው ይጸና ዘንድ ነው ስለዚህ ጋብቻ ወንድሞች ምን አልን ዛሬ ሶስተኛው ቃል ኪዳን ነው ቃል ኪዳን ነው ስንል ስንፈልግ የምንገባበት ሳንፈልግ የምንወጣው ነገር አይደለም it's a pro It is a covenant that lasts until the end. እስከ ሞት ድረስ የሚቆይ ነው። ምን ማለት ነው ትላላችሁ አንዳንዶቻችሁ? ምን ማለት ነው? ብዙና ያየለ እንደ ይሄ ቆን ትምርቱን የሚያከብዱ። ብዙ ሰዎች ሲፋቱና ያየለ እንደ ሲያገቡና ያየለ እንደ አግብተውም ሲፋቱ እንደገና ሲያገቡ እንደገና ሲፋቱና ያየለ እንደ ልክ እኮ ነው አይታችሁ አላይተናል። የእግዚአብሔር ሐሳብ ግን አይደለም። الناس وصل ادرغو تككل نو مالت አይደለም እዚህ ጋ ዓለም ሁሉ በኃጢያት ስለተጨማለቀች ጽድቅ ነው ማለት አይደለም በደንብ ስማኝ ወንድ ባንዳንድ ሰው የዋሰዎች ይሄ መስላቸዋል ነገር ሁሉ እንደ ምድር ህግ ይመስላቸዋል በምድር ላይ ህግ ወጥነት ይበዛና አንዳንድ ጊዜ ህጋዊ ይሆናል ለምሳሌ በአገራችን ኢትዮጵያ ማየው በጣም የሚያስገርመኝ ሰዎች አመጨም ቸግሯቸው ነው ይረዳለው ዝም ብለው መሬት ያልተሰጣቸውን ወረው ይዙና ቤት ሰራል ገውጥ ቤት ይባላል የጨረቃ ቤት ይባላል በኋላ መንግስት ሲያስቸግረው መቼም ምድራዊ ህግ ያጸናላቸዋል ኢትስ ኦኬ ብሎ ያጸናላቸዋል ምክንያቱም ችግራቸውን ስለሚረዳ ኃጢያት እንደዚህ አይደለም ሰው ሁሉ ኃጢያትን ስለሰራ እግዚአብሔር ኢትስ ኦኬ አይልም የእግዚአብሔር ባህሪ ከኃጢያት ጋር ስለማይስማማ ስለዚህ ሰው ሁሉ ባጢያት ቢጨማለቅ
اوه شو هاتي اسلتي تمالك ايزو كينو عيل بطام تتنك قوندي مني سلزي سواج هلو وزو سلج اوهو اهو سلج سدومي سو هلو سدومي سلوهن وين بغمو سو هلو انتنو بلو سلاو الراسون تككلين يا ادرغو ادرغو ممني كفرد معاملت يلم سلزي كسو يلق ودن الساس نمالس قابير يقبلنا ينو تككلين يا انجي سو هلو سلفتا سو هلو تدارو سلاف الرسا سو هلو قزيادير يما يودون قابي تشاس لفت سمت ككلا عادر قوم سلزي باتشرو قابي تشا باندون دنا باند سيت مكاكل يمي درق اسكا هيروت اسكا موت درس يمي سناك هالكي دار نوال لما هنو بنقرات شلزي قاند نقر مانسات اللبن يوري ميكاتلو كم هيرو سنتو تشاكين هالكي دانا تشنن اسفن الناك اللبن بتداري يالن በእግዚአብሔር ፍርት የማለውን መሐላት ስንቶቻችን የገባነውን ቃል ኪዳን ስንቶቻችን እናስባለን ረስተናል እኮ ረስተናል አንደኛ ቅድም ነግሬያችኋል የሰርጋችን ለት በዚህ በማይጠቅመው በሁለተኛና ሶስተኛ በየሆነው በመድር በሚቀረው ነገር ስለ ዛልም ስለ ደከምን ካሁን ፍርት እግዚአብሔር ፍርት ቆመን ማላ ስንፈጽማን ንሰማም ደንዝዘናል ቆረቶሎ በጨረሱ አባ ደንዝዘናል ግን ወንድሞቼ ያንን በትዳር ስንኖር ያንን ነገር ማሰብ ያስፈልጋል ጋብቻ ቃል ኪዳን ነው ያልነው ለዚህ ነው ቃል ኪዳኑ ምንድነው እስከ ህይወት ፍጻሜ ድረስ የሚቆይ ማላውን እስቲናስበው ግራት ማስፈልጋጊ ነው ምን ብለን ቃል ኪዳን ገባን በቤተ ክርስቲያን በእግዚአብሔር ፊት እንደዚህ አለ አው እዛለታ እንደዚህ አለ እኛ ረስተናል ወገኔ ቃል ኪዳን ግን አይረሳም ለዚህ ነው ዛሬ ይሄን ትምርት ምን ማረው በዛ ቃል ኪዳን ውስጥ ምን ወይንስ አይደለም ብለን አይተ ምናልባት ካልሆን እንድናስተካክለው ነው የትምርቱ አላ ስለዚህ ቃል ኪዳን የገባ ነው በእግዚአብሔር ፊት መሐላ የገባ ነው መሐላ ገብተናል ሚስቴን አው ባለን እስከ ህይወት ፍጻሜ ድረስ ከሱ ጋር ሆናለሁ አልተውም ብለን ቃል ኪዳን ገባን እስቲና አንብበው እንደዚህ ይላል የተክሊል ቃል ኪዳን በእግዚአብሔር ፊት የሚገባ ቃል ኪዳን እንደዚህ ይላል እኔ ገሌ እገሊትን የህግ ሚስት ተሆነኝ ዘንድ ወድጄ ተቀብያታለሁ ማንንም አላስገደደኝ ወድጄ ተቀብያታለሁ አፍቅሬ ተቀብያታለሁ ስለዚህ ከዛሬ ጀምሮ በስራው ሁሉ በተቻለኝ ረዳታለሁ በተቻለኝ ረዳታለሁ በህመሟና በጤናዋ በደስታዋና በሐዘኗ ጊዜ ከርሷ ጋር ሆናለሁ በህመሟና በጤናዋ በደስታዋና በሐዘኗ ጊዜ ከርሷ ጋር ሆናለሁ መከነች ሰነፈች በማለት ይሄንን በመሳሰለ ምክንያት ሁሉ በልዑል እግዚአብሔር ፊት በልዑል እግዚአብሔር بلون اغزابير تئزاس كسوا بموت اسكن لي درس كسوا بموت اسكن لي درس يعني نيجا بانو قال كده بلون اغزابير تئزاس كسوا بموت اسكن لي درس عالتواتم ودجي فتجي تكبيات عالو لذيم بغزابير النا بتكدسة چوبورتو دوكساويت بيتكرسيان غباية فيت بمحالات عالين አለን ሰጣለው አሜን ብለናል እኔ ብያለሁ እኔ ባለቤትም ብላለች ይቃል ኪዳን ከዚህ ምን ሸሽ መሸሻች ወንዱስ ማን ሴቷም እንደዚህ አለች ሴቷም ደግሞ እኔ ከሊት እገሌን የግባል ሆነኝ ዘንድ ወድጄ ተቀብያለሁ በእግዚአብሔር ፊት ወድጄ አመኘበት ተቀብያለሁ ስለዚህ ከዛሬ ጀምሮ በተቻለኝ መጠን በስራ ሁሉ ረዳዋለሁ ባለን ረዳዋለሁ በስራ ሁሉ ረዳዋለሁ በሐዘኑና በደስታው በጤናውና በህመኑ ጊዜ ከርሱ ጋር ሆናለሁ በጤናውና በህመሙ ጊዜ ከርሱ ጋር ሆናለሁ በልዑል እግዚአብሔር ትእዛዝ ከርሱ በሞት እስክለይ ድረስ በልዑል እግዚአብሔር ትእዛዝ ከርሱ በሞት እስክለይ ድረስ ከርሱ ጋር ሆናለሁ እታዘዘዋለሁ
قالن بغزابيرنا بوتودوكس بيت كريستيان غبايفيت بمالا اسطالو امين ايهنن بالبيتين بلالچ انين بلنال بغزابيرفيت بلنال وندموچ سلازي ايه قال كيدان نو ايه اسكموت يميصنا نو منا فرسو انچن يفرساچل مونديلي امين عالم كله سلادرك عنده بنغراچن لا عنده مكنيات تدار يتدار فيچ زاري بزابت مكنيات من اندون تاقالچ عالم كله تدار مفتاح تككل نو بلوس سلادرغو انيا ما قلل نو اكلين فتوال اكلين فتوال اكلين فتوال اكلين فتالچ اكلين فتالچ اكلين سلازي من چغرالو اني فتالو اند سوو نورالو اهو مسمو اند نو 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 يالگباه يالگباش گنا ما اتال بمسها سو قال تملسه تدارون افرسو كتتياقنت مدان ايچال لذي نو اغزابير گن بنسها سنملس لنيا ملكام حسابال سوغر فيت من نملسو تداراچو لفرسباچو سو نغر گن 93 بمتو يميونو يتدار فچي مكنيات چگر نورو سايون وندموچي بمايت بچانا بمسمات بچانو سلازي بزي قال كيدان مست اندياچو غابيچا قال كيدان نو بموت اسكلايات درس بموت اسكلايو درس كرسو غار هونالو اياچو غابيچا يتفصمو باغزابيهرنا ببيتا كريستيان فيت نو محلاو يتغبا يتمالك قال كيدان چگرو من مسلاچو سنتوچاچين يتكليلاچين انقن الناس بونالو لنت الانيفرساري سناكاب ناكبري هونال قال كيدانو گن يزان قنم ترستوال زارم ترستوال مياسازنو فارت سنتوچاچين تكليل سنادرگ اندي هينت قال كيدان مونون اناقال በእግዚአብሔር ፊት ጋብቻችንን سنፈጽም سنتوچاچን እንዲህ አይነ قال كيدان እንደገባን እናቃል ኦ እኛ ቆይ ያደረግነው በእውነት ይሄን قال كيدان አስበነው ወይስ ለሾ ለታይታ ያህል ሰዎች ወንንትናምኮ እንደዚህ አድርጎ ለፎቶግራፍ ያደረግነው እግዚአብሔር በነሳ እንድንመለስ ይፈልጋል ስለዚህ ሶስተኛው ለማለት የተፈልገው እዚህ ጋር ወንድሞቼ ሶስተኛው ስለዚህ ጋብቻ ምናልን ቃል ኪዳን ነው ጋብቻ ቃል ኪዳን ነው ሶስተኛው እስከ ህይወት ፍጻሜ የሚቆይ ቃል ኪዳን ነው አራተኛው መጨረሻ ዛሬ ምናየው ሰዓትም ሄዷል ያለች ነው ጋብቻ ወገኖቼ ዝምድና ነው በደንብ ተረዱት ጋብቻ ዝምድና ነው ባልና ሚስት ዝምድና አላቸው ጋብቻ ዝምድና ነው ጋብቻ ወይም ትዳር ዝምድናነቱ ግን እሱ የቃል ኪዳን ዝምድና ነው ይውላችሁ እኔ ከወላጆቼ ከአባት ከእናቴ ጋር ያለኝ የስጋ ዝምድና ነው ከወንድሜና ከእህቴ ጋር ያለኝ ዝምድና የስጋ ዝምድና ነው ባልና ሚስት የስጋ ዝምድና አላቸው ግን ይሄ ዝምድና ከቃል ኪዳን የመጣል ከቃል ኪዳን የመጣ ዘመድ ይሆናሉ አዎ የስጋም ዘመድ ይሆናሉ ምክንያቱም ሁለቱ በኋላ ላይ አንድ ስጋ ይሆናሉ አንድ ስጋ ይሆናሉ ከቃል ኪዳን የመጣ ስለዚህ ባልና ሚስት ወይም ጋብቻ ዝምድና ነው ጋብቻ ወይም ትዳር የቃል ኪዳን ዝምድና ነው ባልና የባልና የሚስት ዝምድና የቃል ኪዳን ዝምድና ይባላል በርግጥም ደግሞ የስጋ ዘመዶች ይሆናሉ አንድ ስጋ ይሆናሉ እንደውም እንገርማችሁ እኔ ከተወለድኩ በኋላ ከአባት ከእናቴ ጋር አንድ ስጋ አልሆነ ከወንድሜ ጋር አንድ ስጋ ከእህቴ ጋር አንድ ስጋ አልሆነ ከባለቤቴ ጋር ግን በርግጥ ትላንት ስጋ ዘመድ ያልነበረችም ከጋብቻ በኋላ ግን አንድ ስጋ ስለምንሆን ከወላጆቼና ከወንድም ከእህቶቼ ካለው ስጋ ዝምድና እንደውም የበለጠው እሱ ይሄን ምስጢሩ ለማስረዳት ይከብዳል አልኳችሁ ለማስረዳት ቆንዴ አርጎ ይከብዳል አሁን ከአባት ከእናትም ይበልጣል እየስላችሁ ሰዎች ለመቀበል አዎ ይበልጣል ነገርኩኩ እኔ ከወንድሜ ከእቴ ጋር ከአባት ከእናቴ ጋር ተመልሽ አንድ ስጋ አልሆንም አንድ አልሆንም ከማጽና ካወጣችኝ እናቴ አንድ ስጋ ተመልሽ መሆናችን ከባለቤቴ ጋር ግን አንድ ስጋ ነን አንድ አንዳንድ ጊዜ ሰዎች አይረዱም አሁን እኔና ባለቤቴ ብዙ ጊዜ የምናወራው አንድ ነገር አለ አጋጣሚ ሆኖ ብዙ ጊዜ የምናወራው አንድ ነገር አለ የሆነ ነገር አመመኝ ካለች እኔንም ያመኛል it's obviously psychological ነው ይላል no it's not የሆነ ነገር አመመኝ እኔንም ያማታል እሷን ጉልበቷን ያመመ ሰሞን እኔንም ያመኛል it's true ግን አሁን ስለ ራሴ ብዙ ማውራት አልፈልግም it's true አንድ ምክንያቱም አንድ ናችሁ እኛ ግን አገባል ምን እንዴት ነው ግን ይሄ ነገር እንዴት ነው
بيت اندزي ليون يشلال بلن قاي قبان ما مستروك ابان قن عندنا نا عندنا الواندمي سلزي ايه نو قابي تشا زمدنا نو يقابي تشا قن يمن اينا زمدنا يك عالكيدان زمدنا نو يبلت زمدنا نو عالكيدان بس قا زمدنا يلي الله تشهولت تقاريوش ويمولت تسووش بك عالكيدان عندس قاي ميهون بات يكزابير سرعاتم لازي كونو كزابير من عالم سو أباتنا الناتون يتوال كميستو قال عندي هونال قلتو عندي سقا يهونال يسقا زمدنا النبراتش وسووج بك الكدان عندي سقا يهونال يهي لما سردات كبانو بنقراتش الله يهي يتدار يبالنا ميست زمدنا يبالنا ميست يهي زمدنا اقزاب يركا يسبواري اللو زمدنا يا ملكتا يو لما سردات كبدا اللي الخواتشو لزينا يو اقزيابيهر ينيا زمديه نو بقى الكيدان اياتشو لك باقزيابيهر منا لما السالي باسرائيل مكاكل ينبرو بابلو كيدان ينبرو قنين ينت اسرائيل يسو نجوش ناتشو اقزيابيهر قن لابرهام قال كيدان سلقبا باقزيابيهر منا بإسرائيل ما هكل ليو يوم يقرن ينت نبر هزبي لجوتش إلى شوك قال كده أنه إن الزهو بال النامس سعباتنا الناتون يتوال كمستو قال عندي هنا ولدتو ما عندي سقا هنا لو قال كده سلزو قالوا إيه إسرائيل بيشان مارل أو نسبيون بكرستوس النا بنيا مكاكل يالو قرن ينتو كوي قال كده أنه إسو أباتاتشن إن يالي جوتشون بقال كده نكون أياتشو لك بكرستوس إنها ببيتة كريستيان مكاكل إن دالو عينت قال كده بقى قال كده نو بني عمني زلالة ميوتا اللو إنين يتكبلة ينين جيونا قال كده نو يكزابي اللي جوتشون نو دازل قال كده نو تلك نغن I don't have a word لما سردات كبان نو القواتشو لما سالي يكزابي يرسلك قال كده نو تنش نغن نغراتشو تمرتين يجي يتقلل كي دالو يقول لاجو إيه يبال لنا ميست قد داي كبال لنا ميست كبال لنا كميستو بلاي بالا بيتا اللو نسو نفلق ما رقاي چلو اكزيابير مي بالا اللو بيات شوال ياس چند قوال يتدار قد داي اكزيابير ياس چند قوال اكزيابير ندال قوات شو يكزيابير نا يهزمو ينيان نا اكزيابير قرنجونتي قال كدان قرنجونتي سلزي تدار السنو ميامل اكتنو ለምሳሌ እግዚአብሔር እንደዚህ ይላል አሁን እዚህ ጋር አሳያችሁ ፈልቆ እግዚአብሔር ስለ ቃል ኪዳን ምን እንዳለ እግዚአብሔርና እስራኤል ቃል ኪዳን ልክ እንደ ሰዎች ልጆች ጋር ብቻ አይነት ስዕል ያለው ነገር ያሳያል ለምሳሌ ተመልከቱ እስራኤል ሆይ ይላል እግዚአብሔር በብሉይ ኪዳን እስራኤል ሆይ ማልኩልሽም ካንቺን ጋር ቃል ኪዳን ገባ ይላል ጌታ እግዚአብሔር አንቺ ለኔ ነሽ ልክ እንደሚስ በነገራችን ላይ እግዚአብሔር እንደባል ህዝብ እኛ እንደሚስ ክርስቶስ እንደባል እንደ ሙሽራ ቤተ ክርስቲያን ወይም እኛ እንደ ሙሽሪት እ ከተዳር ጋር ቅርኝነት አለ ግንኙነት አለ በደንብ አርጋችሁት ለዚህ ቆኖ እግዚአብሔር ያንን የሰራ እግዚአብሔር በሰውና እንደዚህ ነው አለ ወይ አሁን ቆኝ ያነበኩ ነው እስራኤል ሆይ ማልኩልሽም ካንቺም ጋር ቃል ኪዳን ገባው ይላል ጌታ እግዚአብሔር አንቺ ለኔ ሆንሽ ላምብላችሁ ሙሉ ቃሉ ጣም አስፈልጋጊ ስለሆነ ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 8 ላይ እንደዚህ ይላል ስለ እስራኤል ሲናገር ነው ቀድም ነገርኳችሁ በፊት አስቀድሞ በብሉይ ኪዳን በእግዚአብሔርና በእስራኤል መካከል ቃል ኪዳን አለ ግንኙነታቸው በዚህ ነው በቃል ኪዳን አሁንም በአዲስ ኪዳን በክርስቶስና በእኛ መካከል ቃል ኪዳን አለ ስለዚህ የብሉይ ኪዳኑን ሳነብላችሁ ልክ እንዴት አድርጎ ከጋብቻ ጋር እንደሚመሳሰል አሳያችሁ ነው ቃል ኪዳን ነው ስላልኩ ነው ሁሉ ማመጣላችሁ ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 8 ላይ እንደዚህ ይላል እንደ ሴት መስሎ ነው እግዚአብሔር ስለ እስራኤል ሲናገራት በርሻ ላይ እንዳለ ቡቃያ በዛውሽ አንቺ ነሚላት በርሻ ላይ እንዳለ ቡቃያ በዛውሽ አንቺ ማደግሽ ታላቅም ሆንሽ በእጅጉ ማገትሽ አገትሽ አማሽ ጡቶችሽም አጎጠጎጡ ጠጉሮችሽም አደገ እስራኤልን ነሚላት ጡቶችሽም አጎጠጎጡ ጠጉሮችሽም አደገ ነገር ግን እርቃንሽን ሆነሽ ተራቁተሽ ነበርሽ እኔ ሳላገባሽ ሞሽሬ ሳልወስድሽ ራቁትሽ ነበርሽ እስራኤል እግዚአብሔርን ሳያውቁ የኖሩበትን ዘመን ሲያመለክት
ያለ እግዚአብሔር ራቁታችንን ቀጣለ ምን አልመስ ባንቺ ዘንድ ባለፉ ጊዜ ባየውሽ ጊዜ እነሆ ጊዜ ሸፍቅር ጊዜ ነበር እኔም መጎናጸፊያዬን በላይሽ ዘረጋው ህብረተ ስጋሽንም ከደንኩ ማልኩልሽም ካንቺም ጋር ቃል ኪዳን ገባው ኢላል ጌታ እግዚአብሔር አንቺ ለኔ ሆንሽ በእግዚአብሔርና በእስራኤል መካከል ያለው ግንኙነት የቃል ኪዳን ነው በኔና በባለቤቴ መካከል ያለው ግንኙነት ቃል ኪዳን ነው ስለ ቃል ኪዳን እንድትረዱ ነው ይሄንን ያመጣሁት ይሄ ቃል ኪዳን እስከ ዘላለም እስከ ፍጻሜ ቆይ ነው እዚህ ጋር እንቀጥልበት ቁጥር 9 ኢላል ምን አለ በላይሽ ዘረጋው ህፍረተ ስጋሽን ከደም ማልኩልሽ አንቺም ካንቺም ጋር ቃል ኪዳን ገባው ይላል ጌታ እግዚአብሔር አንቺም ለኔ ሆይሽ በውሃም አጠብኩሽ ከደምሽም አጠራውሽ በዘይትም ቀባውሽ አጠብኩሽ አጠብኩሽ አጠራውሽ በደም በዘይት ቀባውሽ አጠብኩሽ ለኛ ጥምቀት አጠብኩሽ በደም የክርስቶስ ደም አጠብኩሽ በዘይት መንፈስ ቅዱስ ሰጠሽ ትርጉሙ ነው ነው ደውስ አልገባም ትርጉሙ ስለ እስራኤል አሁን ይሄ በላይ ያለ ነገር የሚታይ አይደለም ስለዚህ እግዚአብሔር ምን አለ በውሃ አጠብኩሽ ከደምሽ ማጠራውሽ በዘይት ቀባውሽ ወርቀ ዘቦ አለበስኩሽ በአስቆጣ ቁርበትም ጫማ አደረኩልሽ በጥሩ በፍታ አስታጠቅኩሽ ባህርም ከደምኩሽ በጌጥም አስጌጥኩሽ በእጅሽም ላይ አምባር በአንገትሽም ላይ ድሪ አደረኩልሽ በአፍንጫሽም ቀለበት በአፍንጫሽ ቀለበት ሲባል እዚህ ጋር የሚበሳው ቀለበት አይደለም እዚህ ሴቶች እየተበሱ ነው መበሳት አይቻልም ጀስት ይድሮ ካልቸር አለ ባፍንጫ ቀለበት እንደዚህ ማስቀመጥ ይችላል ግን መበሳት አይቻልም ባፍንጫሽም ቀለበት በጆሮሽም ጉትቻ በራስሽም ላይ የክብር አክሊል አደረኩልሽ በወርቅና በብር አጌጥሽ ልብስሽም ጥሩ በፍታና ሐር ወርቀ ዘቦ ነበረ አንቺም መልካሙን ዱቄትና ማር ዘይትንም በላሽ እጅግም በጣም ሆንሽ ለመንግስትም ደረስሽ ባንቺን ላይ ካኖርኩት ክብረ የተነሳ ውበትሽ ፍጹም ነበርና ዝናሽ ባህዛብ መካከል ወጣ ይላል ጌታ እግዚአብሔር ስለዚህ ወንድሞች ከዚህ አያችሁ ይሄ እኮ ትዳር እኮ ከባልና ከሚስቱ ጉዳይ በላይ ነው የእግዚአብሔርም ጉዳይ አለበት ደጋግሜ የምላችሁ ለዚህ ስለዚህ እግዚአብሔር በሱና በህዝቡ መካከል ያለው ግንኙነት ልክ ባልና ሚስት መካከል እንዳለው አይነት ግንኙነት ነው ይሄ ሆኖ በመንደነው በቃል ኪዳን ነው ስላችሁ ስለዚህ በመጽሐፍ ቅዱስ ውስጥ እግዚአብሔር እንደ ባል እስራኤል እንደ ሚስት የታየበት ሁኔታ ነው ያየነው ይሄ ምን እንደሚያመለክተው መሰለኝ የጠነከረ ፍቅር አለ ለማለት ነው በእግዚአብሔር ማለት ማክ የጠለቀ ፍቅር በባልና ሚስት መካከል ኤክስክሉሲቭ ለሰው ሼር የማይደረግ ፍቅር አለ ለሰው ሼር የማይደረግ ሼር ከተደረገ ኃጢያት ነው ኤክስክሉሲቭ ሪሌሽንሺፕ አለ በእግዚአብሔርና በእስራኤል መካከልም ደግሞ ልዩ የሆነ ስለ ቃል ኪዳን እኮ አንድ ነገር ልጨምርላችሁ ስለ ቃል ኪዳን እግዚአብሔር ሲናገር ሰዓቴ ስለሄደ ነው እግዚአብሔር ቃል እንደዚህ ይላል በትንቢተ ሚልክያስ ምዕራፍ 2 ቁጥር 14 ላይ ቃል ኪዳን ቀላል አይደለም ስለ ትዳር ቃል ኪዳን ስናወራ እንዲቀላል አርጋችሁ አትሰሩ እንደዚህ ይለናል ሲወቅስ ሚስት ባልንጀራህና የቃል ኪዳን ሚስት ሆና ሳለች የቃል ኪዳን ይላል ሚስት ባልንጀራህና የቃል ኪዳን ሚስት ሆና ሳለች እርሷን አታለልካትና እግዚአብሔር ባንተና በልጅነት ሚስት መካከል ምስክር ስለሆነ ይፈርዳል ምስክር ስለሆነ ምስክር ነው እግዚአብሔር ቤተክርስቲያን ቆመን ወድሞች ቅድም ያለው ማhallas እናደርግ እግዚአብሔር ምስክር ነው በእኛና በሚስታችን መካከል እግዚአብሔር ምስክር ነው ለዚህ ጥንቃቄ ጠይቃ ስለዚህ ቃል ኪዳን የሚዘነጋ ነገር አይደለም ወንድሞቼ ልክ ነው እኛ ዝረስተናል ግን የሚዘነጋ ነገር አይደለም ቃል ኪዳንን የሚዘነጉ ሰዎች ማአት ይመጣባቸዋል ነው የሚለው እግዚአብሔር ቃል መከራ ይመጣባቸዋል ወደ ሞት እንደሚሄዱ አይነት ሰዎች ናቸው ቃል ኪዳንን የሚዘነጉ ሰዎች መከራ ወደ ሞት የሚሄዱ ናቸው ነው የሚለው ቤታቸው ወደ ሞት እንደ ሞት መቃብር አይነት ነገር ነው ይላል ለምን አላነበላችሁ እኔ እንደው ሰዓቴ ስለሄደ ነው ምሳሌ 2:17 ላንብብል በደንብ አድርገህ ስማው እንደምን እቴስሚ የቃል ኪዳን ነገር እትናለ ጆክ ትዳር ቃል ኪዳን ያለው ለዚህ ነው እና ምንድነው የሚለው ይሄኛው የሚነግረን
بتلك الكيدانن لم الكيدانن لم ترساسيت الكيدانن لم نرسان الكيدانن يمترسا يلجنت وراجون يمترساسيت بيتوا ود موت يازن بلنو اكايدوم ود موت طلانو ودرسوم دغمو كزام بوالا انغدي سو اندزي هنا بس اندغنا ليلوش دغمو دسو يميغمو دغمو انسو ما يمول ايملسوم يهيوتن غدانا ياغنيتم يلا لام ببل راسوم موتا ليلوش انت غلاله بتام تنقاقي تايكا እንደዚህ ይላል ወንድሜ ታምብብል ምሳሌ 2:17 ከጋለሞታ ሴት አንተን ለመታደግ ቃሏን ከመታለዝብ ከሌላይቱም ሴት የህፃንነት ወዳጇን የምትተው አኪዳኗን የምትተው የህፃንነት ወዳጇን የምትተው ያምላኳን ቃል ኪዳን የምትረሳ ቤቷ ወደ ሞት ያዘነበለ ነው አካይዶ ወደ ሞትን ሙታን ጥላ ነው አካይዶ ወደ ሞት ነው ወደ እርሷም ደግሞ የሚገቡ ሰዎች ወደ እርሷ የሚገቡ ሁሉ አይመለሱም የህይወትን ጎዳና ያገኙም እነሱ ለራሷም መከራ ነች ለሌሎችም መከራ ታደርጋ ስለዚህ ወገኖች ይሄ ጋብቻ ቃል ኪዳን ነው አሁን በእኛና በክርስቶስ መካከለም ቃል ኪዳን ነው ስለዚህ በጣም ጥንቃቄ ይጠይቃል ማለት ነው ስለዚህ ጋብቻ በጣም ተነቃቂ የሚለው በጊዜያዊ ስሜት የሚገቡበት ህይወት አይደለም አሁን ባንድ ወቅቱላችንም በጊዜያዊ ስሜት ገብተንበት ይሆናል ኢትስ ኦኬ እግዚአብሔር እድል ሰጠን ዛሬ መልካም ቀን ነው እግዚአብሔር በጎ ነው እግዚአብሔር መልካም እንድናስተካክለው ግን ይፈልጋል ምናልባት ለምሳሌ ጋብቻችንን በጋብቻ ህይወት ኖረን አዎ ግን በእግዚአብሔር ፊት ቃል ኪዳን የሌለን ሰዎች ቃል ኪዳን ልናደርግ ያስፈልጋል የግድኮ ብዙ ድግስ የግድኮ እንትን አይደለም ይደማድረግ ይችላል ቃል ኪዳን በእግዚአብሔር ፊት ቤተክርስቲያን ሄዱ ወጥቷቸዋል ከባድ አይደለም መነጋገር ነው አዎ በቤተክርስቲያን የግድ ግርግር መኖር የለበትም አንድ ቀን ተነስተታችሁ ሄዳችሁ ካህን ጋር ተነጋግራችሁ ቃል ኪዳን ማረክ ትችላላችሁ ምን ብሎ በማደሪ ማይኖር አያችሁ ስለዚህ በጣም አስበው በጣም አስልተው የሚገቡበት ነው ገብተውበትም ከሆነ ደሞ ሊያስተካክሉ ይችላል ችግር አይደለም ይከርማቸዋል 20 ደቂቃ 30 ደቂቃ የሚፈጅ ነገር አይደለም ለፋቢሉ ለሰዓት ማይፈጭ አንድ ሰዓት ማይፈጭ ስለዚህ ጋብቻ በጊዜያዊ ስሜት በሆነ ስሜት የሚገቡበት ይሆን ሳይሆን ደግሞ የሚወጡበት ይሆን ሳይሆን በጣም ማሰብ በጣም ማቀድ ፍቃድ እግዚአብሔር መሆን አለመሆኑን ማረጋገጥ መፈተሽ አስፈላጊ ነው ካላገባ አግብተን ከሆነም ደግሞ ግድ የለም በእግዚአብሔር ቅፉት መኖር ይሄንን ጋብቻን እንዴት አድርጌ እግዚአብሔር የሚወደው ጋብቻ ላድርግ ብለን መማር መጠየቅ መመርመር ጋር ኮስት ህይወት ኮስት ያደርጋል ስለዚህ ጋብቻውን ትዳር ባጠቃላይ በተጋቢዎች መካከል የሚደረግ የህይወት ቃል ኪዳን አንድ ነገር ሰዎች እንዳይረሱን ፈልገው ጋብቻ የባልና የሚስት ጉዳይ ብቻ አይደለም የባልና የሚስት ጉዳይ ብቻ አይደለም ሶስተኛ ሰው አለ እግዚአብሔር የሚባል የሱ ጉዳይ አለበት ይሄን እስካሁን ተማርነው ይሄ ነው ምን ተማር ሰዓቴ ስለሄደ እዚህ ጋር ቆማለሁ ዛሬ ምን ተማር ዛሬ እንግዲህ ተማርነው በተለይ ከሰባቱ የጋብቻ ሚስጥሮች ሁለቱን ተማን ባለፈው ሁለቱን ተማን ጋብቻ እግዚአብሔር ሐሳብ ነው ሰው ብቻው ይሁን ዘንድ እግዚአብሔር አይፈልግም ስለዚህ ሰው በትዳር ይኖር ዘንድ ሰው በቤተሰብ ይኖር ነው ብለን ባለፈው ተማን ዛሬ ግን የተማን ነው ጋብቻ ቃል ኪዳን ነው የቃል ኪዳን ዝምድና ነው ባልና ሚስት የባልና ሚስት ዝምድና የቃል ኪዳን ዝምድና ነው ዝምድናቸው አንዴ ከተጋቡ በኋላ አንድ ይሆናል በስጋም አንድ ይሆናል ሁለተኛ ጋብቻ ቃል ኪዳን ነው ቃል ኪዳኑ የሚሰረዝ አይደለም ኮንትራክት አይደለም سنፈልገው ምን ሰርዘው አይደለም ቃል ኪዳኑ እስከ ህይወት ፍጻሜ የሚቆይ ነው ብለን ዛሬ ተማር አሁን ምን እናድርግ ጨርስኩ ምን እናድርግ ሶስት ነገር ጋብቻውን ትዳር የህይወት ቃል ኪዳን መሆኑን እንረዳ አንደኛ መጀመሪያ መረዳት ይሄ ቃል ኪዳን ስለዚህ በትዳር ውስጥ ያላችሁ ጋብቻችሁን በእግዚአብሔር ያላስባረካችሁ you don't have ግርግር ቆ ያስፈልገም አንድ አሙስ ቀን ጭር ያለቀን ቆ ቤተክርስቲያን ሄዳችሁ አባቶች ጋር ተነጋግራ ስራተ ተክሊላችሁ መፈጸም ትችላላችሁ ምንም ያስቸግራችሁ ነገር የለም ግርግር ብዙ አያስፈልግም ከፈራችሁ ሄዳችሁ ቃል ኪዳን በእግዚአብሔር ፊት ማድረግ ነው እግዚአብሔር ጋብቻችሁን እንዲባርክ ማድረግ ነው ሀርድ አይደል አታክልቡት ዝም ብላችሁ በመደዴ እንደ አህዛብ አትኑሩ አያችሁ ስለዚህ ጋብቻውን ትዳር የህይወት ቃል ኪዳን መሆኑን እንረዳ ለስኬቱም ደግሞ እንጣ እንስራ እንቆጥቁጣው
النار ما وانا بتطاو لك تاكل اندم النار جزان جزي قابي تشاتشن يا ماري هنا تلقو زاري تمارنو قبرو ماري زاري تمارنو يقابي تشا سكيت ميسترو من دنوال اكزيابير اكزيابير بيوتاتشن ماس اكزيابير ببيتاتشن مانجس يزان جزي بيتاتشن يوتاتشن يتباركا تداراتشن لجو تشاتشن يتبارك سلزي عندي هنا ليلاو يبالنا ميست زمدنا يك الكيدان زمدنا يك الكيدان زمدنا دمو كولاجوش زمدنا كوندمنا اهت زمدنا يبلطه نو لمن ولتو عند سغا يونالو كولاجوش كار عند سغا نون كوندمي كهتي كار عند سغا هونالچيل كبالي بيتي كار دي عند سغا عند سغا عند سغا بمشارشا انردا هون انيا غا چغري هونو انردا قدم اندالكواچو يغابيچا ويم يتدار سكيت ميسترو مندنو الكو واناو ميسترو اغزابير سلازي እግዚአብሔር በትዳራችን እግዚአብሔር በህይወታችን እግዚአብሔር በነገራችን ቁጥር አንድ ነው በቃ ቁጥር አንድ ሁለተኛ ሶስተኛ አንድ አንድ ከትዳሩም በላይ አንድ እዛን ጊዜ እግዚአብሔርን አንደኛ ስናደርገው እግዚአብሔር በህይወታችን ስለሚገባ ቤታችን ህይወታችንን ይባርከዋል አንድ ሁለተኛኛ ራሳችን በእግዚአብሔር ጥባ ስር ስላለን አያችሁ እግዚአብሔር አርጉ አታድርጉ ያለን ስለምናቅ እግዚአብሔርን የትዳር የጋብቻ ሐሳብ ስለምናቅ እንደ እግዚአብሔር ሐሳብ እንቋዛለን ማለት ያስተማረን የመከረን ያባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን ነገ ደግሞ እንደዚሁ ኑን ላይ 12 ሰዓት ተኩል ላይ ከቀኑ 12:30 p.m. ላይ እንገናኛለን ሰላም እግዚአብሔር ይብዛላችሁ ሰላም ሁኑልኝ አሜን